በትግራይ ላይ ሆን ተብሎ ባነጣጠረ የዘር ጥቃት ህዝቡ የመገንጠል ስሜት ውስጥ ገብቷል። ዶክተር ደብረጽዮን ገብረሚካኤል የትግራይ ክልል ምክትል ፕሬዝዳንት። ጤና ይስጥልኝ የሰበዝ ቤተሰቦች። ሪፖርተር ጋዜጣ የአማርኛ እትም ዶክተር ደብረጽዮን ገብረሚካኤል የትግራይ ክልል ምክትል ፕሬዝዳንትን አነጋግሮ በዛሬው እትሙ ይዘውጣው አንድ ጽሑፍ አለ። ትግራይን የተመለከተ ነው። የተለያዩ ጉዳዮችን አንስተዋል። ከዚህ ቀደም እንግዲህ አንዳንድ ሰዎች የትግራይን የመገንጠል ፍላጎት ያነሱ ይስማል። ዶክተር ደብረጽዮንም በዚህኛው በኩል ህዝቡ ፈለገ ብለው ቢያነሱም ይህንን ጉዳይ አንስተዋል። ለስር የሚፈልጉ የተለያየ ክስ የተመሰረተባቸው ሰዎችን በተመለከተም ያነሱት የተለያየ ጉዳይ አለ። የዶክተር አብይ አህመድን አስተዳደር የተመለከተም የተለያዩ ትችቶችን ሰንዝረዋል። ዝርዝሩን ልክ እንደወረደ ሪፖርተር ጋዜጣ ያወጣውን እናቀርብላችኋለን። አብራችሁ ነው። መንግስት ስለ አንድነት እየተናገረ ባለበት ሀገር ውስጥ አንድነትን የሚያሳጣ አዝማሚያ በመብዛቱና በትግራይ ህዝብ ላይ ሆን ተብሎ በሚደረግ የዘር ጥቃት ህዝቡ በዚህ ስርዓት ውስጥ አብሮ እንዳይቀጥል የሚገፋፋና የሚበትን አዝማሚያ እየተበራከተ በመምጣቱ ህዝቡ ከስርዓቱ ጋር አብሮ ከመቀጠል ይልቅ መገንጠል ስሜት ውስጥ መግባቱን የትግራይ ክልል ምክትል ፕሬዝዳንት ዶክተር ደብረጽዮን ገብረሚካኤል አስተውቋል። ምክትል ፕሬዝዳንቱ በተለይ ከሪፖርተር ጋዜጣ ጋር ባደረጉት ቃለ መጠይቅ ህዝቡ በሚደርስበት ዘር ተኮር ጥቃት ሳቢያ ከፌደራልም ሆነ ከክልል መንግስት ጋር አብሮ በአንድነት መቆየት ላይ ተስፋ ቆርጧል ብለዋል። እኛ ነን አብረን እንታገላለን እናስተካክላለን ይላልን ያረጋጋ ነው እንጂ ህዝቡ የመገንጠል ስሜት አድሮበታል ይላሉ። እየተገፋና ሆን ተብሎ በሚፈጸም ጥቃት ህዝቡ ከዚህ ስርዓት ጋር አብሮ መቀጠል እንደማይችል እየገለጸ ነው። በትግራይ ላይ የዘር ጥቃት በይፋ ታውጇል። ከራስ መንግስት የማይጠበቀው ዘመቻ ተከፍቷል ብለዋል። በዘርና በማንነት ላይ ያነጣጠረ ጥቃት በትግራይ ላይ የተፈጸመ ለመሆኑ ማሳያ ካደረጓቸው ነጥቦች መካከል በመካከለኛውና በታችኛው የመንግስት ኃላፊነት ላይ የተመደቡ ሁሉ ባቅም ማነስ ሳይሆን የትግራይ ሰው ስለሆኑ ብቻ ከቦታቸው የተነሱ ኃላፊዎች በርካታ ናቸው ብለዋል። በሀገር ደረጃ የብደስ ስራ እየተሰራ ነው። ትግራይን ለማጥቃት ከማዶ አጀንዳ የሚሰጡ የህዝብ ጥያቄ አስመስለው የሚንቀሳቀሱ አሉ ያሉት ምክትል ፕሬዝዳንት ሰላም እንዲያስከብር በበላይነት ኃላፊነቱን የወሰደው አካል ሲያበላሽ እኛ ያስተካከልን ነው። የኛ ስራ ማቀጣጠል አይደለም። ከክልላችን በላይ ኃላፊነት ደጋግመን በመውሰድ ሰላም ለማስፈን ችለናል። ግን ለጥቃትና ለማበጣበጥ ኃይል እየተላከብን ነበር። ከጉጪ በሆነ መንገድ ወታደር የተላከብን ለማበጣበት ተሞክሯል በማለት በፌደራል መንግስቱ ላይ ከባዶ ቀሳን ሰንዝረዋል። ከዚህ በተጨማሪም አጎራባች በሆነው የአማራ ክልል የመንግስት ኃላፊዎችም ሆነ በፌደራል መንግስት ውቅና የተሰጠው በሚመስል አድራጎት የፌደራል መንግስት ንብረት የሆነው አውራ መንገድ እየተዘጋ ጭምር ህዝብ እንዲራብና እንዲጠማ ለማድረግ ተሞክሯልም ብሏል። አያይዘውም ህዝብ ላይ ያነጣጠረ ብያኔ እየተካሄደ ነው። መንገድ እየተዘጋ ህዝብ ሆን ተብሎ እንዲራብና እንዲጠማ ለማድረግ የሚፈጸም ወንጀልን የአማራ ክልልና የፌደራል መንግስት ዝም ማለታቸው ሆን ተብሎ ጫና ለመፍጠር መንግስት ፈቅዷል እንላለን። መኪና ማለፉ ወይም አለፍ ማለፉ አይደለም፣ ምግብ እንዳይበላ በሚመስል መንገድ የተደረገ ነው። ህዝቡ መብላት ባያቅተውም እንዲህ የተደረገው ሆን ተብሎ ነው። ህዝብ ላይ ጥቃት ሲፈጸም ዝም ያለው መንግስት ተጠያቂ ነው ብለዋል። የብሔራዊ መረጃና ደህንነት አገልግሎት የቀድሞ ዋና ዳይሬክተር አቶ ጌታቸው ሰፋን ጉዳይ በተመለከተ ለተነሳላቸው ጥያቄ መጠየቅ ያለበት ያጠፋ ይጠየቅ ካሉ በኋላ ደማቅ ፊርማ ያለው ቀላል ፊርማ ያለው የሚባል ነገር የለም። ብሔሩ ትግራይ ስለሆነ ብቻ ከየኮሚቴው እየተመረጠ የሚታሰር ብዙ ነው። ሊገመት የማይችል ወደ ታች መውረድ እየታየ ነው። ይሄ የኛ መንግስት ነው እንዴ የሚያስብል ዝግጠትም እየታየ ነው። ይህንን የሚሉት ምክትል ፕሬዝዳንቱ እንደ መንግስትና እንደ ህግ አግባብ በመንግስት መዋቅር ውስጥ ሆኖ በግሉ ያጠፋ ካለ ይንጠልጠል ብያለው በማለት በህግ አግባብ የሚወሰድ እርምጃን እንደሚደግፉ፣ ሆኖም በአቶ ጌታቸው አሰፋ ላይም ሆነ በሌሎች ላይ እየቀረበ ያለው ክስ ግን በዓለም ላይ አሳፋሪ የሚባል ሆኖ እንዳገኙት ገልጸዋል።
የደህንነት ሰራተኞች ኤርትራ ሄዳችሁ ሰለላችሁ ተብለው እየተጠየቁ ነው ያሉት ዶክተር ደብረጽዮን እንዲህ ያለው አካሄድ እጅግ አሳፋሪ እንደሆነባቸው ገልጸዋል። ፖለቲካዊ ብልሽት ተከስቷል በማለት ጭምር ተናግረዋል። ከዚህም በተጨማሪ ህጋዊና ትክክለኛ እርምጃ ቢሆን ኖሮ የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ጭምር የሚጠየቁበት አግባብ እንደሚኖር ሆኖም በግላቸው አቶ ኃይለ ማርያምም ሆኑ አቶ ጌታቸው እንዲሁም ሌሎች የታሰሩ ሰዎች ለመንግስትና ለህዝብ በማገልገላቸው መታሰር እንደማይገባቸው በተጨማሪም የደህንነት ስራ ጋር በተያያዘ የታሰሩ ሰዎች እንዲለቀቁም ጠይቋል። እንግዲህ ሪፖርተር ጋዜጣ በዛሬው እትሙ ይዘውጣው ጽሑፍ ይሄንን ይመስላል። ጋዜጣው ሰፋ ያለውን ቃለ ምልልስ በቅዳሜ እንግሊዘኛው እንዲሁም ደግሞ በእሁድ የአማርኛ እትሙ ላይ በስፋት እንደሚያቀርብም ተናግሯል። እኛም ያገኘነውን መረጃ ነገርናችሁ። በሰበዝ የተለያዩ መረጃዎችን እናቀርባለን። መረጃዎቹ እንዲደርሷችሁ ገጻችንን ሰብስክራይብ በማድረግ ቤተሰብ መሆናችሁን አትርሱ። በሌሎች መረጃዎች እንመለሳለን። ላሁኑ አብራችሁን ስለነበራችሁ እናመሰግናለን።